እንጨት እንደሚበላ ምስጥ እንደሚበላው በልቷታል። ይሄ መንፈስ ዛሬ ከርሷ ላይ ካልወጣ ይጨርሳታል። ግን እግዚአብሔር አምላክ ስሙ ይባረክ ማhall ገባ ጌታ። አሜን አሜን። ምን አረካት? ይው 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 ተመልከት። ግራን ሲቆልፍ ተመልከት። ደም ነው ማስለቀሳት ገና ይላል። ምን እንዳረክ ተናዘዝ። እቺብ ያስኳት። አ? እቺብ። እቺብ ያስያስካት። ገና ደም አስለቀሳት አለው የምትለው ለዚህ ነው። ትዳሮን በትኛለህ? ትዳሮን በትናል። እቺብ ጨመርክባት። ልጆ የለባትም ባሮ የለባትም እሷን ብቻዋን ቤት ውስጥ እሷን ብቻ ያስካት። አልጋ ላይ እቺ አምስታበት ንጉስ ነኝ ንጉስ። ያው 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 ያው። ስለዚህ ብቻዋን ጨለማ አርገህባት እያስለቀስካት ነው አሁን ያለው። ገላለው ቤቱን ሁሉ ገላለው ዘሯን ሁሉ ገላለው። ትገላለህ? ገላለው። አየህ? ገላለው። ይሄ ነው ገላለው። አፈራርሷታል። ውስጧን እንደምን ልክ እንጨት ምስጥ እንደሚበላ እየበላት ነው። ዛሬ ካልወጣ አሁን ዛሬ ካልወጣ ይሄ መንፈስ እንዲህ ነው የሚያረጋል። ግን የሚገርሙ መንፈሱ ሲወጣ HIV ይዞ እ በሽታውን ይዞ ካላዋ ላይ ይወጣል። አሜን አሜን አሜን። አንድ ሰው አሜን አላለ? አልጋስ ለይቷል። ቤት ውስጥ ብቻኛ አይደል አርጓል። ሰዓትህ አልቋል። አሁን በናዝሬቱ ጌታ በኢየሱስ ስም HIV ቫይረስህን ያዝ። እጇ ምን ነው ያረከው? ሉክ አሳየኝ። ሉክ ያው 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 ቁልፍ ስለፈረ ያው ስራውንም ስራውንም ደሞዟ እስኪ አሳይ አሳይ እንጂ ከባድ ደሞዝ ነው ያላት። ይላል ከባድ ስልጣን እንደዚህ አርጋ እንደዚህ ክት ነው ማረክ ክት ክት አርጋታ የታባ ኦ ምን ያህል እንደሚጠላ እሺ። ሰይጣን ወዳጅ አይደለም ጠላት ነው። እሳት ይብላ በሉ ጩሁና። ባንተ ላይ ይላል ጩሁና እሳት ይብላ በሉ። አዎ ስማ ገንዘቧን ያስክ ኢኮኖሚዋን ያስክ ከፍቷን ያስክ ጤናዋን ያስክ your time has expired ዛሬ ሰዓት አልቋል expired አርጓል። ልቀቃትና free አው ውጣላት በኢየሱስ ስም። ውልቅ ብለ ያስ በሽታን ያስ። thank you ደህና ነሽ? እንደምን ነሽ? ደህና ነሽ? እንዴት ነሽ? እንዴት ነሽ? ማን ነው ስምሽ? ጋሹ። እ? ጋሹ። ጋሹ። ጋሹ ኢየሱስ ክርስቶስ ይወድሻል በጣም። ወይኔ አሜኗ ልካ አይደለም እቺ እህቴ አሜኗ ልካ አይደለም። እግዚአብሔር አምላክ ምን እንደያደርግልሽ ምን ያዘጋጀልሽ እንደሆነ ብታቂ። ጋሹ ከታ ጋር መጣሽ? ቀበሌ 11 ቀበሌ 11 እዚ አንድ የምስራች አለ ዛሬ። አሜን አሜን። አራሚን በይ። አሜን አሜን። ታምኛለሽ? አምናለሁ። አሜን። አዎ። ስንት ጊዜ ሆነሽ በጌታ ቤት? እኔ ኦርቶዶክስ ቻናሉን ሳይ ነው የመጣሁት። ኦርቶዶክስ እንጂ ሌላ ሃይማኖት ውስጥ ነው ያለሽ? ቻናሉን ስታይ መጣሽ? አዎ። ቻናሉን አይተሽ እንዴት መጣሽ? ቻናሉን በቃ በጣም አዝናለሁ በህይወቴ። ቆይ በጣም ታዝኛለሽ በህይወትሽ? ስለማዝን በቃ እሱን ስከፍት ሰላም ይሰማኛል። እዛ ቢሄድ ብለሽ መጣሽ? አዎ ሰላም ይስማኛል። በቃ ስከፍተው ሳትከፍተው ሰላም ይስማሻል። እጽናናለሁ። ሰላም ይስማኛል። ኢየሱስ ሰላም ይሽ። ሰላም ሆናለሁ። ስሚኝ ጋሹ። ሃሃሃሃ እንግዲህ አንዴ ነገሩ ከተገለጠ ሁሉንም መናገር ጥሩ ነው። ኢየሱስ ይባረክ። አሜን። ጋሹ አሜን። እላይሽ ላይ ከባድ አውሬ ነበር አጋንንት ጣላትሽ። እላይሽ ላይ ይሄ ጣላትሽ አንቺ ላይ የተቀመጠው ጉድ ኒውስ ይዞ አይደለም ባድ ኒውስ ይዞ ነው። መጥፎ ዜና ይዞ ነው። ምክንያቱም HIV ጨምሮብሻል። በኢየሱስ ስም ይፍረስ። አሜን አሜን። ቆየ ኮሱ ቆየ። አሜን አሜን። ፈረሰ ሱማ ፈረሰኮ በቃ። እህቴ አሜን። እንዴት ነሽ? ደህና ነኝ። የት ነው ግን ቦታሽ? ግን ቦታሽ የቱ ጋር ነበር? ዘጋም የተዘጋ? አዎ። ምን ታረጋለሽ ታዲያ እዚህ ጋር? ኦኬ። ስለማታቅ ነው ምነግራት። እሺ እ ገብታችኋል አይደል? ምንም ስለማታቅ ነው ምነግራት።
ከባለሽ ጋር አብራቹ አትተኙ። አዎ አያችሁ አታቀሙም እሷ ባሏ እዛ ይተኛል እሷ እዚህ ይተኛል። ምክንያቱ ደግሞ HIV ዛሬ ኢየሱስ ይወድሻል። ኢየሱስ አንቺን ይወዳል። አሜን። This virus, ይሄ ቫይረስ አሁን ከላይሽ ላይ ዲሊት ተደርጓል። አሜን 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 አሜን። ውስጧ ቀልጧል ታለቅሳለች ግን አሜን። እቴ HIV ይዞ ያ ባላጋራ ሰይጣን ከላይሽ ላይ ወጥቷል። አሜን። እስኪ አሜን በይ። አሜን አሜን በይ ግዴለ። አሜን። ሂጅና ተመርመሪ። እሺ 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 በያ። እሺ ጋሹ አቤት። እሺ በይ። እሺ በናዝሬቱ ጌታ በኢየሱስ ስም you are free. እንን አሜን። ጋሽዬ ነይ ኢየሱስ ይወድሻል። አሜን አሜን አሜን። ከባልሽ ጋር አንድ መሆን ትጀምራላችሁ። ቤትሽ ትዳርሽ ይፈወሳል። አሜን። ወደ ከፍታ ተመጫለሽ። አሜን። እንዳለቀሻት ቀሪም። አሜን። ዓለም ሁሉ ይወቅ። ማስረጃሽን ይዘሽ ነይ። አሜን። HIV ነጻ። አሜን አሜን። ትያለሽ አሜን። ነጻ ሚለው አሜን አሜን በያ። አሜን። አንሰጥም ወረቀት እንኳን ካሉሽ በፎቶ ላንሰው ባያቸው ውጤቴን። እሺ አሜን አሜን። ደምሽ ውስጥ የለም አሁን። አሜን። ማን ነው ቁጭ ብሎ ያየኛል? ነው አንድ ሰው እልልታ ለጌታ። ሃሌሉያ አሜን። ጋሹ ደስ ይበልሽ። እልልታ ትችይበታለሽ? እስቲ ጋሹ ይሄ HIV ከላይሽ ላይ ወጣው አጋንንቱን ከላይሽ ላይ የሰበረው መድሃን ያለምን ትቀበያለሽ? አው ቀበለዋለሁ። ቀበለዋለሽ። እልልታ ያለው ጭብጨባ ያለው ከፍ አስተባሽ ይየለዳኛ እሰው ሲረሳ እንባሽ ታብሷል። አሜን። ከዚህ በኋላ አንቺ አታለቅሽ። አሜን። ኢየሱስ ሕያው ምስክሬ ነው። አሜን። you are free. አሜን። ጎን ቼክ። አሜን። ትጅና ቼክ አርኪ። እሺ። አሜን አሜን። ወረቀትሽን ይዘሽ መጣሽ ጸዳ ብለሽ። አሜን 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 በያ። አሜን። አንሽ ጆችሽን እግዚአብሔር ሆይ በይ። እግዚአብሔር ሆይ አመሰግናለሁ። አመሰግናለሁ። ዛሬ ዛሬ ልጅህን ኢየሱስ ክርስቶስን ልጅህን ኢየሱስ ክርስቶስን እቀበላለሁ። እቀበላለሁ። ሰይጣንን ሰይጣንን ኃጢያትን ኃጢያትን ሁሉ ሁሉን ክጃለሁ። ክጃለሁ። ያንተ ብቻ ሆኛለሁ። ያንተ ብቻ ሆኛለሁ። ኃጢያቴን ኃጢያቴን በደምህ ጠበው። በደምህ ጠበው። አሜን አሜን። የእግዚአብሔር ልጅ ሆነሻል። አዲስ ተወልደሻል። አሜን። እንኳን ደስ አለሽ ለጌታ ለኢየሱስ ክርስቶስ ከበረከቱ። እልልታ ጭብጨባ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።